سلام ጤና ስጥልን ወድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ ደህና ናችሁ ወይ እኔ ያለውላችሁ እግዚአብሔር ይመስገን እኔ ጋር የበዛ ሰላም እናንተ ጋርም ይብዛ እግዚአብሔር አገራችን ይጠብቅ ህዝቦቿንም ይጠብቅልን እኛንም በእያለንበት ዓለም ዳርቻ ሁሉ ሰላምን ፍቅርን አንድነትን ያድለን እያልኩኝ ዛሬ ጸጉሬን ከመተኛቴ በፊት ማሰጅ አድርጌ አበጥረዋለሁኝ አብረን እናያለን ማለት ነው እንደኔ እንዲያድግላችሁ ከፈለጋችሁ ይሄንን በማድረግ ጸጉራችሁን መንከባከብ ትችላላችሁ ላችኋለሁ ውዶችዬ አብራችሁን ሆናችሁ ምን እንደማረግ እናያለን እዚህ ጋር ዘይት አዘጋጅቻለሁ ዘይቱ ኦሬዲ በእንትን የተሰራው ነው በአብሽ የሰራሁት ነው ማለት ነው ከዛ ደግሞ ቫቲካ ቀላቀየበታለሁ ሽታውን እንዲቀይረው የማለት ነው ማለት ነው በነገራችን ላይ ያኛው ቫቲካ ራሱ በጣም አሪፍ ነው ማለት ነው ወድጄዋለሁ ሁሌም ማታ ማታ ከመተኛቴ በፊት ሁሌም ሳይሆን በሶስት ቀን አንዴ ከመተኛቴ በፊት እየፈታሁኝ እያበጠርኩኝ ማሳጅ እያደረግኩኝ እቋጥረዋለሁ ማለት ነው እንግዲህ አብራችሁኝ ሆናችሁ እንደምታዩት ተስፋ አደርጋለሁ እንዲህ በማድረግ ውስጥ ውስጡን እያካፈልኩኝ ቅባቱን ድፍት እያረኩበት ማሳጅ አድርገዋለሁ ማለት ነው እንደዚህ በማድረግ በእያንዳንዱ መስመር ላይ ቅባት ተደፋና ከዛ በኋላ በደንብ አድርጌ ማሳጅ ካደረኩት በኋላ አካፍዬ እንተነለዋለሁ ማለት ነው ጸጉሬ ባይዘው የበስማም በጣም ተስማምቶታል እንግዲህ ለወደፊት ደግሞ በጣም ልዩ ጸጉር እንደሚኖረኝ ተስፋ አደርጋለሁ እኔም ደግሞ ተስፋ አልቆርጥም ማሴጅም እያረኩ እንክብካቤውንም እየቀጠልኩለት እንዲህ በማድረግ ማሴጅ አደርጋለሁ ከዛ በኋላ አካፍለውና ሁለት ቦታ ብጥር አድርጌ ይኸው እንዴት እንዳደገ ማለት ነው የጸጉሬ እንትን በጣም ለውጥ አለው በጣም ለውጥ አለው እናንተም ደግሞ ይሄንን ለውጥ ለማየት በትዕግስት መጠበቅ አለባችሁ ቅባት ስትጠቀሙ ውዶችዬ ቆዳውን ቅሉን ብቻ ሳይሆን መጠቀም ያለባችሁ ጫፉን በደንብ እንደዚህ አድርጋችሁ ጫፉ በደንብ ራስ ማለት አለበት ማለት ነው በመጀመሪያ እንደውም ጫፉን ነው እንዳይሰባበር ማለት ነው ለመሰባበር የሚያጋልጠው እናንተ ከስር ትቀቡና ጫፉ ደግሞ ድርቅ ይላል ማለት ነው የመድረቅ ባህሪ ይኖረዋል ከዛ በኋላ እንዲህ ያደረጋችሁ ጫፉን በደንብ አድርጋችሁ ምቅብት ማድረግ ነው ማለት ነው ከእናንተ የሚጠበቀው ቅሉን ብቻ አትቀቡ ከዛ በኋላ ማሳጅ አድርጉት ማሳጅ ካደረጋችሁት በኋላ ደግሞ እያበጠራችሁ እንትን እያላችሁ እያካፈላችሁ ጫፉን በደንብ አድርጋችሁ ልስልስ ማለት አለበት እንደውም በደንብ መጥገብ ያለበት ጫፉ ነው እንጂ የጸጉራችሁ ቅል እኮ ድሮም ይረሳል ማለት ነው እንዲሁም የተፈጥሮ ቅባት ስላለው ጸጉር እንትናችን ቅሉ ይረሳል ስለዚህ ከቅሉ ይልቅ ጫፉን በደንብ ከቀባችሁ በኋላ ከዛ በኋላ ውስጡንም እንትን ትላላችሁ አሁን እኔ በዚህ ማበጠሪያ አካፍለውና በደንብ አድርጌ አበጥረዋለሁ ይኸው የት እንደደረሰ ጸጉሬ ያው ትጎርራለሽ እንዳትሉኝ እንግዲህ ይሄ ነው የኛ ነገር ማለት እኔ ለውጥን ስላገኘው በጣም ደስተኛ ሆኛለሁ ባይዘወይ ማለት ነው የሰው ልጅ የለፋበትን ነገር ሲያገኝ ደስ ይለዋልና እኔ የዛ እንትን ስሜት ነው የተሰማኝ ማለት ነው በጸጉሬ ላይ ብዙ ለፍቻለሁኝ ብዙም ደክሜበታለሁ ለዛ ለውጥ ካገኘው አንዴ ደግሞ ማደግ ከጀመረ በቃ መመለሻ እንደሌለው ነው የምነግራችሁ ማለት ነው ወዴት እንደሚመለስ አታውቁትም ማደግ ከጀመረ በቃ ግን ባይዘዌ የመዳም ቅመሞች ማለት ነው በሰው ሀገር ላይ የምትኖሩ ይሄ የማበጠሪያውን የኤሌክትሪክ ሲሽዋር ማበጠሪያዎች ያለበትን እሱ የምታገኙ ከሆነ በጣም የጸጉራችሁን እንትን እድገት ለውጡን ታዩታላችሁ በሱም ማለት ነው በመጀመሪያ ላይ እኔ ብዙም የጸጉሬ እድገት አይታየኝም ነበር ማለት ነው እና ከዛ እሱም መጠቀም ሲጀምር ጸጉሬ ወርዶ እያለ መጣ ማለት ነው አሁን እኔ የጸጉሬ እድገቱ ብዙም እንትን ባይለኝም ባይገርመኝም እኔ ግን ደስ የሚለኝ ነገር ምንድን ነው ከመነቃቀል ከመሰባበር ከበቃ ምን ልበላችሁ ልስልስ ማለቱ ደስተኛ ሆኛለሁ ማለት ነው እንደዚህ አድርጌ በመጀመሪያ ጫፉን በደንብ አድርጌ ካበጠርኩኝ በኋላ ወደ ላይም አድርጌ አበጥሬው በደንብ አበጥራችሁ ዶክተሮች ራሳቸው ይናገራሉ ከመተኛታችን በፊት ለጸጉራችን እድገት የሚጠቅመን ከመተኛታችን በፊት ጸጉራችን ማበጠር ነው እያሉ ይናገራሉ ማለት ነው አሁን ይሄንን እንደዚህ አድርጌ አንድ ቦታ ነው የምቋጥረው ማለት ነው አልሰራውም
አልሰራውም እቋጥረዋለሁ። ለምን ያው ትንሽ ለስለስ ስላደረኩት መስራት አልፈለኩም ማለት ነው። እንዲህ በማለት አንድ ቦታ እቋጥረዋለሁ። ይኸው እንደምታዩት ልዩ ሆኗል ማለት ነው። ከዛ እንደዚህ እንዳይሰባበርባችሁ ማለት ነው። ግን ከመተኛታችሁ በፊት ጸጉራችሁን ሁሌም ባይመቻችሁ ጸጉራችሁን ማበጠሩን እንዳትረሱ። በጣም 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 ትልቅ ለውጥ አለው ማለት ነው። እንደዚህ በማድረጌ ለውጥ አግኝቼበታለሁ። እናንተም ደግሞ ይሄንን ለውጥ ተጠቅማችሁ እንትን እንደምትሉ ተስፋ አለኝ ማለት ነው። ይኸው እንግዲህ አንዱን እንደዚህ አድርጌ አበጥሬ እንደዚህ አንድ ቦታ አድርጌዋለሁ። ይኸው ጸጉሬን ማየት ትችላላችሁ። የምሬን ነው። ግን እናንተ ግን እንደዚህ የሆነ ነገር ሰርታችሁ እንትን ለውጥ ስታገኙ ምንድን ነው የሚሰማችሁ? እኔ ግን በጣም በቃ ማለት ካለኝ ሰዓትና ካለኝ ሁኔታ አንጻር እንደዚህ እንትን ብዬ የጸጉሬን እድገት ሳየው ደስ ነው ያለኝ ማለት ነው። እና እናንተም ደግሞ ይሄን ነገር ተጠቅማችሁ እንደ እኔ ደስ ብሏችሁ እንደዚህ አድርጌ ነው ያገኘሁት ለውጥ እንደምትሉ ተስፋ አለኝ ማለት ነው። በተለይ አብሽና ጥቁር አዝሙድ በደንብ አድርጋችሁ ተጠቀሙ ወዶችዬ። እኔ ቪዲዮ ሰርቻለሁ፣ ተናግሬያቸዋለሁ። ከዚህም በፊትም ቪዲዮ ሰርቻለሁ፣ ከታች ታገኙታላችሁ። እሱን ቪዲዮን በማየት የአብሽ ቅባታችሁን እየሰራችሁ ከዛ በኋላ ጸጉራችሁ በቃ ከመሰባበር ከመነቃቀል፣ እንዲሁም ደግሞ የእድገቱ ፍጥነት ይጨምርላችኋል ማለት ነው። ይሄንን በደንብ አድርጋችሁ ተጠቀሙ። እውነቴን ነው የምላችሁ። ከተጠቀማችሁበት በኋላ ለውጥ በቅርብ ጊዜ ውስጥ በአጭር ጊዜ ውስጥ ለውጥ ስታገኙ እስካሁን የት ነበርኩኝ ይህን ነገር ሳላደርግ የቆየሁት በማለት ራሳችሁን እንትን ትላላችሁ ማለት ነው። የምሬን ነው። እኔ እንደዛ ነው የገመገምኩት። ይኸው እንግዲህ እንደዚህ አድርጌ አበጥሬ እንደዚህ ሰርቼዋለሁኝ። እንደዚህ አድርጌ በዚህ አስይዤው ነው የምተኛው ማለት ነው። አሁን ግን ይሄው እንደዚህ ይሄን በመሰለ ጸጉሬን አንዳንድ ቦታ ቋጥሬዋለሁ ማለት ነው። እንደዚህ ስታደርጉት አይሰባበርም፣ አይነቃቀልባችሁም። ቅባት ግን በደንብ አድርጋችሁ መቀባትን እንዳትረሱ ውዶችዬ። ይሄንን በመሰለ እኔ ለዛሬ ያለኝ ቪዲዮ ይሄንን ይመስል ነበረ። ይሄው ልስልስ ያለ ጸጉር ነው የሆነልኝ። አመሰግነዋለሁ ፈጣሪ ማለት ነው። እናንተንም አመሰግናችኋለሁ ስለምትከታተሉኝ ከኔ ጋር ስለምትሆኑ ሰፖርት ስለምታደርጉኝ። ኦል ማይ ፋሚሊ ቴንክ ዩ ሶ ማች፣ ቴንክ ዩ፣ ቴንክ ዩ ሶ ማች። አይ ዊል ሲ ዩ አዘር ቪዲዮ። ኦል ፋሚሊ ቴንክ ዩ ሶ ማች። ባይ ባይ። ሁላችሁንም አገኛችኋለሁ በቀጣዩ ቪዲዮ።